ሰላም ውድ የአንዳፍታ ሚዲያ ተከታታዮቻችን ይህ የዕለተ ማክሰኞ ህዳር 7 ቀን 2014 ዓመተ ምህረት የዕለቱ ዜናችን ነው። ወለዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች እንጠቁማችሁ። አዲስ አበባን እቆጣጠራለሁ ሚሊየንም በመያዝ የኢትዮ ጅቡቲን መስመር ቆርጣለሁ ሲል የነበረው የህዋት ኃይል ዛሬ በመድረና ባየር ኃይሉ ቅንጅት ድባክ ሲመተውሏል። ሙሉ መረጃውንም ይዘነዋል። የኦነግ ሸኔን በጠራራ ጻይ ከወታደራዊ ስልጣና እስከ ካምፕ ምስረታ የደረሰ ስራን የማደራጀት ጉዳይ በመንግስት በኩል በቸልታ የመታየቱ ጉዳይ ያነጋገረ ነው። በዚህ ዙሪያ በዛሬው ዕለት የወጣውን አንድ አነጋጋሪ መረጃ አለ፣ እርሱንም ይዘነዋል ሰሙታላችሁ። በዛሬው ዕለት ኢትዮጵያ ላይ በናይሮቢ እየተመከረ ነው። ብሊንከን ደግሞ መካሪ ዘካሪ ሆነዋል። ሙሉ መረጃውንም አካተነዋል። አሜሪካውያኑ አምባሳደሮች የባይደን አስተዳደር የኢትዮጵያ ጣልቃ ገብነትን በግልጽ አውግዘውታል። በዝርዝር ይዘነዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤ ለደብረ ጽዮን እንገነጠላለን ጥያቄ ልክ ልካቸውን ነግረዋቸዋል። በዝርዝር ይዘነዋል ሰሙታላችሁ። እነዚህን ሌሎች ዜናዎችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንወሰዳችሁ። ቅድሚያ ያደረግነው የኮሚሲዮን የግንባር ውሎ ይሆናል። ወደ ኮሚሴ የገባውና ወደ ሸዋ ወረዳዎችም ለመግባት በከፍተኛ ደረጃ ጥረት ሲያደርግ ከፍተኛ ቁጥር ያለው የህዋት ኃይል በዛሬው ዕለት በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ በሚሊሻና ፋኖ በከፍተኛ ሁኔታ እየተመታ መሆኑ ታውቋል። ሰንበቴ አካባቢ የገባው የህዋት ኃይል በአየር ኃይል ድብደባ ከፍተኛ ኪሳራ የደረሰበት መሆኑም ታውቋል። በዚሁ የአየር ድብደባ በአካባቢው የነበሩት የህዋት ካምፖች፣ ሎጂስቲኮችና በ15 የጭነት ተሽከርካሪዎች ሲጓጓዙ የነበረ ጦር ዶግ አመድ የሆነ መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ይገኛሉ። ህወሓት ለ15 ቀናት ሚሊየን እቆጣጠራለሁ በሚል እያደረገ ያለው ውጊያ በርካታ ታጣቂዎቹን አስጨርሶ ያለ ስኬት ቀርቷል። በአሁኑ ሰዓት በምዕራብና ምስራቅ ወለጋ ዞኖች ከፍተኛ የሆነ ጭፍጨፋ እያካሄደ ያለው ኦነግ ሸኔ በምስራቅ ወለጋ ኦነግ ሸኔ የጦር ካምፕ መስርቶ ወጣቶችን እያሰለጠነ የመሆኑ ጉዳይ በሰፊው እያነጋገረ ነው። እንደ አዲስ ማለዳ ዘገባ ከሆነ በኦሮሚያ ክልል ምስራቅ ወለጋ ኪረሙ ወረዳ የኦነግ ሸኔ ታጣቂ ቡድን የጦር ካምፕ መስርቶ ወጣቶችን እያሰለጠነ ይገኛል ያለ ሲሆን፣ ይኸው የአካባቢ ነዋሪዎችን የአይን ምስክርነት ዋቢ ያደረገው የአዲስ ማለዳ ዘገባ ጨምሮ ቡድኑ ወታደር የማሰልጠኛ ባለፈ የጦር ሰፈር ጭምር መስርቶ እየተንቀሳቀሰ የመሆኑ አስገራሚ እውነታን አሰራጭቶታል። ይኸው የአይን እማኞችን ዋቢ ያደረገው ዘገባ ቡድኑ በምስራቅ ወለጋ ኪረሙና ጊዳ አይና ወረዳ መካከል ቆቆፌ ተብሎ በሚጠራው አነስተኛ የገጠር ከተማ ውስጥም ወታደር የማሰልጠኛ ካምፕ ጭምር ያቋቋመ መሆኑን አመላክቷል። ሰልጣኞቹ በ9 ባጃጅና በ5 ሴኖ ትራክ መኪኖች ተጭነው ሲጓጓዙ የአካባቢው ነዋሪዎች መመልከታቸውን ለአዲስ ማለዳ አብራርተዋል። ኦነግ ሸኔ መንግስት ባለበት ሀገር በዚህ መልኩ ራሱን እያደራጀና ሰላማዊ ዜጎችንም ያለማቋረጥ እየጨፈጨፈ ባለበት ሁኔታ የመንግስት ዝምታ በርካቶችን እያነጋገረ ይገኛል። ከኢትዮጵያና ከአፍሪካው ቀንድ የወቅቱ ፖለቲካ ጋር በተያያዘ የአሜሪካ ከፍተኛ ባለስልጣናት በከፍተኛ ሩጫ ላይ ናቸው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከዚሁ ጋር በተያያዘ ትላንት ምሽቱን ናይሮቢ የገቡ መሆናቸውን የኔሽን ዘገባ አመላክቷል። ከዚህ ውጭም በአፍሪካ ጉዳዮች ከፍተኛ ልምድ አላቸው የሚባልላቸው አሜሪካውያኑ ዲፕሎማት ሞሊ ፊ እንደዚሁ ቀድመው ካርቱም የገቡ ሲሆን የካርቱም ጉዳያቸው በሰዓታት ጊዜ ውስጥም አጠናቀው በቀጥታ ወደ ናይሮቢ ኬንያ በመብረር ከብሊንከን ጋር የሚገናኙ መሆኑን የኤፒ ዘገባ አመላክቷል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ከኬንያው ፕሬዝደንት ኡሁሩ ኬንያታ ጋር በዝግ የሚመክሩ መሆኑም ታውቋል። ዋና የምክክሩ አጀንዳ ደግሞ ኢትዮጵያ መሆኗ ታውቋል። የኬንያው ፕሬዝደንት ኡሁሩ ኬንያታ ከቀናት በፊት አዲስ አበባ በመምጣት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሀሳብ የተለዋወጡ መሆኑ ታውቋል። በነገራችን ላይ በአንቶኒ ብሊንከን አቅራቢነት የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ሆኖ ከወራት በፊት የተሾሙት ጄፍሪ ፌልትማን ከሳምንታት በፊት አዲስ አበባ ከመጡ በኋላ ምክትል ጠቅላይ ሚኒስትሩንና የውጭ ጉዳይ ሚኒስትሩን አቶ ደመቀ መኮንን እንደዚሁም ሌሎች ከፍተኛ የኢትዮጵያ ባለስልጣናትን በአካል ካገኙ በኋላ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሳይገናኙ ነበር የሄዱት። በዚህ ዙሪያ ጠቅላይ ሚኒስትሩ ጄፍሪ ፌልትማንን የማግኘት ፍላጎት የሌላቸው መሆኑን ነገሩን ውስብስብ አድርጎታል ተብሏል። ጄፍሪ ፌልትማን ጠቅላይ ሚኒስትር ዶክተር አብይ አህመድን ማግኘት እንዳልቻለው ሲረዱ በቀጥታ ካረፉበት ያ
አዲስ አበባ ሸራተን አዲስ ሆቴል ወደ ናይሮቢ ነበር ያመሩት። ከዚያ በኋላ ናይሮቢ ሄዶ ምን ሰሩ የሚለው ነገር በርግጥም የተብራራ መረጃ አይታይበትም። ሆኖም ወደዚያ ካመሩ በኋላ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር እንደመከሩ ግን ኡሁሩ ኬንያታ ራሳቸው ከዚያ በኋላ በድንገት አዲስ አበባ ሲከሰቱ ነገሩ ግልጽ ሆኗል። በዚህ ዙሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ በርግጥም ከኡሁሩ ኬንያታ ጋር ምን መከሩ? ኡሁሩ ኬንያታስ ምን ሐሳብ ይዘው ወደ ኢትዮጵያ መጡ? ጠቅላይ ሚኒስትር ዶክተር አብይ አህመድስ ምን አይነት ምላሽ ሰጧቸው የሚለው ጉዳይ ግልጽ አይደለም። ለምን ቢባል የጉብኝቱ ዓላማ እንደዚሁም ከዚሁ ጋር በተያያዘም በሁለቱ መሪዎች በኩል በግልጽ የተሰጠ ጋዜጣዊ መግለጫ ባለመኖሩ ነው። ኢትዮጵያ አሁን ያለችበትን ችግር በውጭ ሀገራት ጣልቃ ገብነት ሊፈታ እንደማይችልና መፍትሄው ከውስጥ መምጣት እንዳለበት የአሜሪካ የቀድሞ አምባሳደሮች አምባሳደር ቲቦር ናጅና አምባሳደር ዶናልድ ቦዝ ተናግረዋል። ይህ የሁለቱ አምባሳደሮች ንግግር በአሁኑ ሰዓት የባይደን አስተዳደር ኢትዮጵያ ላይ የተከተለ ካለው መረን የለቀቀ ጣልቃ ገብነት ፈጽሞ የተቃረነ ሆኖ ነው የታየው። አምባሳደሮቹ የዘር መከፋፈል ኢትዮጵያ አሁን ላለችበት ችግር እንደዳረጋት ገልጸው ኢትዮጵያ ያኖች ልዩነታቸውን አቻችለው በአንድነትና በሰላም መኖር የሚችሉበትን መንገድ መፈለግ አለባቸው ብለዋል። በኢትዮጵያና በጊኒ የአሜሪካ አምባሳደር ሆነው ያገለገሉትና በትራምፕ አስተዳደር ረዳት የውጭ ጉዳይ የነበሩት ቲቦር ናጅ እንዲሁም በኢትዮጵያ፣ ላይቤሪያና ዛምቢያ አምባሳደር የነበሩት ዶናልድ ቦዝ ኢትዮጵያውያን ለውጭ አየር ግፊት የማይንበረከኩ መሆናቸውን ማስተዋላቸውን ጠቁመዋል። አያይዘውም የዓለም አቀፉ ማህበረሰብ ሚና ኢትዮጵያውያን የራሳቸውን ችግር በራሳቸው እንዲፈቱ ሁኔታዎችን ማመቻቸት መሆን እንዳለበት ተናግረዋል። ሁለቱም ዲፕሎማቶች ከአሜሪካ ድምጽ ዘጋቢ ካሮል ካስትሮ ጋር በነበራቸው ቆይታ በኢትዮጵያ ሲተገበር የኖረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት ኢትዮጵያ ላለችበት ችግር መሰረት እንደሆነም ጠቅሰዋል። በኢትዮጵያ በአሁኑ ወቅትም የሚታየው ችግር የተባባሰው የፖለቲካ አመራሮች ከህዝቡ ድጋፍ ለማግኘት ዘርን መጠቀማቸውን ያሉት አምባሳደር ቡዝ በኢትዮጵያ የተሞከረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት የታሰበውን ውጤት አለማምጣት ለዚህ ልዩነት መስፋፋት አስተዋጽኦ እንዳደረገ አስምረውበታል። በህወሓት ቁጥጥር ስር ባሉ የአማራ ክልል አካባቢዎች 5 ሚሊዮን ህዝብ እርዳታ የሚያስፈልገው ቢሆንም ለጋሾች ትግራይ ትግራይ ያሉ ከመጮህ ውጪ ለአማራ ክልል ተፈናቃዮች አንዳች ነገር ያላደረጉ መሆኑን የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ የሆኑት አቶ ኢያሱ መስፍን ገለጹ። ኃላፊው ለቢቢሲ በሰጡት ማብራሪያ የሰሜን ወሎ፣ ዋግምራና ሌሎች አካባቢዎች የሰብአዊ እርዳታ ባለመዳረሱ በመድኃኒትና ምግብ እጥረት የሰዎች ህይወት እያለፈ መሆኑን አብራርተዋል። ኃላፊው አክለውም የሰብአዊ እርዳታ አቅራቢ ድርጅቶቹ ለአማራ ክልል የጦርነት ተጎጂዎች እርዳታ ለማቅረብ ቃል የገቡ መሆኑን አስታውሰው ይሁንና ቃላቸውን ያላከበሩ መሆኑንም ጨምረው አመላክተዋል። አቶ ኢያሱ በሰብአዊ እርዳታ እጥረት ንጹሃን እየተጎዱ መሆኑንና በዋግምራ ውስጥም 11 ሰዎች በምግብና በመድኃኒት እጦት ህይወታቸው ማለፉን ተናግረዋል። በክልሉ በተለያዩ ምክንያቶች የተፈናቀሉ ሰዎች መኖራቸውን የገለጹት አቶ ኢያሱ እስካሁን 2.1 ሚሊዮን ሰዎች ተፈናቅለው እንደሚገኙም አስረድተዋል። እንደ አቶ ኢያሱ ገለጻ ከሆነ በትግራይ ጦርነት ምክንያት ብቻ ከቀያቸው የተፈናቀሉ ሰዎች ቁጥር 1.1 ሚሊዮን የሚጠጋ ነው። በአሁኑ ሰዓት ከተፈናቀሉ ውስጥም 98 በመቶ የሚሆኑት በማህበረሰቡ ውስጥም ከዘመድ ተጠግተው የሚገኙ ሲሆን 2 በመቶ ተፈናቃዮች ደግሞ በጊዜያዊ መጠለያ ጣቢያዎች ውስጥ የሚገኙ መሆኑ ታውቋል። ይህ በእንዲህ እንዳለ የህወሓትን ወረራ በጥብቅ የተከላከለ ያለው የአፋር ህዝብም በአሁኑ ሰዓት ከጦርነቱ ጋር በተያያዘ በአስር ሺዎች የሚቆጠሩ የክልሉ ነዋሪዎች ለተፈናቃይነት እየተዳረጉ መሆኑ ታውቋል። የመጨረሻ ዜናችን ወዳደረግነው የዕለቱ አነጋጋሪ መረጃ ስንወስዳችሁ በአሁኑ ሰዓት ትግራይን ሀገር አደርጋለሁ፣ ካሳ እፈልጋለሁ፣ ለትግራይ የመገንጠል ህዝበ ውሳኔ እንዲደረግ እፈልጋለሁ እያለ ያለው ህወሓት በአዲስ አበባ ከተማ ከንቲባ አዳነች አበቤ በኩል ሀገር መሆን ከፈለጋችሁ እዚህ ድረስ መዋጋትና የሰሜን እዝ ላይ ጥቃት ማድረስ አያስፈልግም ነበር፣ ሀገር ለመሆን እናንተ የጻፋችሁትን ህገ መንግስት እኮ ይፈቅዳል ሲሉ ምላሽ ሰጥተዋል። በትላንትናው ዕለት ከኢቢሲ ቀይ መስመር ፕሮግራም
ጋር ቆይታ ያደረጉት አዳነች አበቤ በአሁኑ ሰዓት በአዲስ አበባ የተደረገ ካለው ጥብቅ ክትትልና ቁጥጥር ጋር ጉዳዩ ብሔር ተኮር ነው የሚለውን ጉዳይ በተመለከተ ፈጽሞ ከብሔር ጥቃት ጋር የሚገናኝ ነገር የለውም ሲሉ ተናግረዋል። ከሰሞኑ የህወሓቱ መሪ ደብረ ጽዮን ገብረ ሚካኤል በሰጡት ማብራሪያ በአሁኑ ሰዓት የድርጅታቸው ተቀዳሚ ተግባር መንግስትን ማስወገድ መሆኑን አመላክተው ከዚያ በኋላ ግን ኦነግን ጨምሮ ከሌሎች የፌዴሬሽንና የኮንፌዴሬሽን ኃይሎች ጋር የሽግግር መንግስት የመስረት ዓላማ ያላቸው መሆኑን ነበር ያመላከቱት። በዚህ ሂደት ውስጥም ትግራይ ህዝበ ውሳኔ ታደርጋለች በማለትም ክልሉ ወደ ሀገርነት የመቀየር ፍላጎት ያለ መሆኑን ነበር ያመላከቱት። ይህንን ጥያቄ ለመጠየቅ ይህንን ሁሉ ውጊያ ማድረግ ለምን አስፈለገ የሚለው ጉዳይ በተመለከተ ግን ደብረ ጽዮን በዚሁ ማብራሪያቸው ምላሽ ሲሰጡበት አይታዩም። በዚህ ዙሪያ በትላንትናው ዕለት ሰፋ ያለ ማብራሪያ ሰጡት ከንቲባ አዳነች አበቤ ትግራይን ሀገር ማድረግ ካስፈለገ አሰራርና ህግ አለ። በህዝበ ውሳኔ የራሳቸውን ሀገር መመስረት ይችላሉ። ትግራይን ሀገር ለማድረግ ለምን የሰሜን እዝ ላይ ያን ማድረስ አስፈለገ? የትግራይ ህዝብ ኢትዮጵያን አንፈልግም ሀገር እንሆናለን ካለ ራሳቸው የቀረጹት ህገ መንግስት ውስጥ ይህንን የሚፈቅድ አንቀጽ አለ። ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም ተለይቶ መሄድ ነው። ሌላ ነገር አያስፈልግም። በዚህ ጉዳይ ደግሞ ማንም የከለከላቸው የለም በማለት እጥርና ምጥን ያለ ምላሻቸውን ሰጥተዋል። የከንቲባ አዳነች አበቤ ይህንን ቁርጥ ያለ ንግግር ተከትሎም በዚያው በትላንትናው ምሽት የህወሓት ሰዎች በተለያዩ ማህበራዊ ሚዲያዎች በከፍተኛ ሁኔታ ውዑታቸውን አሰምተዋል። ደብረ ጽዮን በንግግሩ ጦርነቱ አንድም በድርድር ወይንም በኃይል ማጠናቀቅ በትግራይ ህዝብ ላይ የዘር ማጥፋት ፈጽመዋል የተባሉትን የኢትዮጵያ ባለስልጣናት ለፍርድ ማቅረብ፣ ከኢትዮጵያና ከኤርትራ መንግስት ካሳ መቀበል፣ ከተቻለ ጊዜያዊ ካልሆነም የሽግግር መንግስትን ማቋቋም፣ ከዚያም ትግራይን ሀገር ለማድረግ የሚያስችለውን በትግራይ ምድር ማድረግ የሚሉት ይገኙበታል። አንዳፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካም